ሰላም እንዴት ናችሁ? ከዚህ በፊት ስለ ሜታታግ አይተን ነበር፣ ነገር ግን ያልጨረስኳት እንዳለች ረስቻት ማለት ነው። ሜታታግ ኢንክሪዝ ፋይንዳቢሊቲ አንድ ስለ ሄዳለች፣ እሷን እንጨርሳትና ወደ ሃይፐር ሊንክ እንሄዳለን ማለት ነው። ሰርች እንጂንስ ካታሎግ ሳይዝ ባይ ፎሎዊንግ ሊንክስ ፍሮም ፔጅ ቱ ፔጅ ኦፍን ኖናስ ስፓይደሪንግ ኦር ክሮሊንግ ዘ ሳይት ኤንድ ሴቪንግ አይደንቲፊኬሽን ኤንድ ክላሲፊኬሽን ኢንፎርሜሽን ፎር ኢች ፔጅ ዋን ዌይ ዘ ሰርች ኢንጂን ካታሎግ ፔጅስ ባይ ሪዲንግ ዘ ኮንተንት ኢን ኢች ፔጅስ ሜታ ኤለመንትስ ዊች ስፔሲፋይ ኢንፎርሜሽን አባውት የ ዶክመንት ዩዚንግ ዘ ሜታ ኤለመንት ሄልፕሳስ ማክሲማይዝ ዌብሳይት ፋይንዳቢሊቲ ኤንድ ኢምፕሩቭ ዮር ራንኪንግስ ሰርች ኢንጂን ሪዛልትስ ማለት ነው። እንደነገርኳችሁ ከዚህ በፊት ኪወርድ ከማስቀመጥ በፊት ማለት ነው በዩቲዩብ ቶሎ አይገኝልኝም የነበር፣ ነገር ግን ኪወርድ ካስቀመጥኩ በኋላ ግን ሰው ሰርች ያደርግበታል ብዬ የምጠብቃቸውን ኪወርዶች ካስቀመጥኩ በኋላ ፋይንዳቢሊቲውን ጨምሮልኛል ማለት ነው። አሁን ደግሞ ስለ ኮሜንቶች እናያለን ማለት ነው። ኮሜንትስ ሄልፕ ዩ ኤንድ አዘርስ አንደርስታንድ ዮር ኮድ ኤንድ ኢንክሪዝ ኮድ ሪዲቢሊቲ ማለት ነው። ኮዳችሁን ከብዙ ጊዜ በኋላ ቆይታችሁ ስትመለሱ ወይም ደግሞ እናንተ ሰርታችሁት ሌላ ሰው ሜንቴን የሚያደርገው ከሆነ ኮሜንት ካላስቀመጣችሁ በቀላሉ ላይረዳው ስለሚችል ሰውየ ወይም ራሳችሁ የወደፊቱ ራሳችሁ። ስለዚህ ኮሜንት ማስቀመጥ አስፈላጊ ነው ማለት ነው። ኮሜንት አንድ ብቻ ነው፣ ልክ እንደዚህ ነው የምታደርጉት። ልክ መልቲፕል ላይን ኮሜንት እንደምንለው አይነት አይደለም። አናውቀውም፣ በሌላ በሲ ፕላስ ፕላስም በጃቫም ሌላ ነው። እንደዚህ ነው እና ኮሜንት የሚሰጥ እሱን እንየው እስኪ። አሁን መጀመሪያ ኮሜንት አሁን እኔ እዚህ ጋር መስጠት ከፈለጉ እና ኢንተርፕሬት አይደረግም ኮሜንት ማለት ነው፣ ኢግኖር ይደረጋል በኢንተርፕሬተሩ። እዚህ ጋር ታይትል መሆኑን ለማመልከት ታይትል ላለው ማለት ነው። ይሄኛው ሲንግል ላይን ኮሜንት ነው። መልቲ ላይን ኮሜንት ማድረግ ከፈለጋችሁ እንደዚህ ታደርጉታላችሁ። ከዚያ የፈለጋችሁትን ነገር መጻፍ ማለት ነው። ለሲንግልም ለመልቲ ላይንም አንድ ነው። ይሄን የምንጠቀም ማለት ነው። ሲንግል ላይን ኮሜንት ይሁን። ሲንግል ላይን ኮሜንት ማለት አንድ ላይን የሚሸፍን ነው። መልቲ ላይን ኮሜንት ማለት ደግሞ ከአንድ ላይን በላይ የሚሸፍን ማለት ነው። አሁን ደግሞ የምናይ ምንድን ነው፣ ስለ ኮሜንት አየን። ኢሜጅስ ፎርማትስ ጂፍ አለ፣ ጄፒኢጂ አለ፣ ፖርቴብል ኔትወርክ ግራፊክስ ፒኤንጂ። ፒኤንጂ በጣም አሪፍ ነው እና እነዚህ ኢሜጆችን እንዴት ኢንሰርት እናደርጋለን ዌብ ፔጃችን ላይ የሚለውን የምናይ ማለት ነው። እሱን እናያለን። እሺ፣ ኢሜጅስ አር ኢንሰርትድ ኢንቱ ዶክመንት ዊዝ ዘ ኢሜጅ ታግ ዊዝ ዘ ሶርስ አትሪቢዩት ማለት ነው። ሶርስ የሚለውን አትሪቢዩት ተጠቅማችሁ በኢሜጅ ታግ ዩአርኤሉን ወይም ደግሞ ያው የኢሜጁን ዩአርኤል ዩኒፎርም ሪሶርስ ሎኬሽን ሎኬሽኑ ትነግሩታላችሁ። ከሎኬሽኑ አውጥቶ ዲስፕሌይ ያደርጓል ማለት ነው። ሌሎችም አትሪቢዩቶች አሉ። ለምሳሌ ልክ ኦልተርኔት የሚባል አለ፣ ዊድዝ አለ፣ ሀይት አለ። ኦልተርኔት የሚለው ጠቀሜታው ምንድን ነው? ማየት ለተሳናቸው ለነሱ ስለማያዩት ምን ያደርግላቸዋል? ድምፁን ኦልተርኔቲቭ ላይ እየተጻፈውን ያነብላቸዋል። አንዳንድ ሶፍትዌሮች አሉ ለብላይንድ ተብሎ የተሰራ ማለትም የሆን ነገር ሆቨር ስታደረጉ ምናምን የሚነግራችሁ ማለት ነው፣ ድምፁን በድምፅ የሚነግራችሁ ያኔ ጠቀሜታ ይኖራል ማለት ነው ኦልተርኔቲቭ ማስቀመጣችን። ሌላ ደግሞ ኢንተርኔታችን በጣም ስሎ ከሆነ ማለት ነው፣ 11ኛ ክፍል መጽሐፍ ላይ ያለ 11 ሆና ኢንተርኔታችን ስሎ ከሆነ ምን ያደርገዋል ማለት ነው፣ በኢሜጁ ፈንታ የቱን ያሳየናል? ኦልተርኔቲቭን ያሳየናል። ያኔ ኢሜጁ ስለምን እንደሆነ እንረዳለን ማለት ነው። ዘ ኦልተርኔቲቭ አትሪቢዩት ኢዝ ሪኳይርድ ባይ HTML if image ignored non graphical browsers with image turned off። ለዚህ ለዚህ ይጠቅማል ማለት ነው። ኢሜጅ ሶርስ አሁን ይሄ ሎጎ ዶት ጄፒጂ አለ፣ ኦልተርኔቲቭ ላይ አስቱ ሎጎ አለ ማለት ነው። ሎጎ ዶት ጄፒጂ በሚልበት ጊዜ የአስቱን እንትን ያመጣለታል ማለት ነው። ዘ ኢሜጅ ታግ ሃዝ አዘር አትሪቢዩትስ ኢንክሉዲንግ ዊድዝ ኤንድ ሃይት ኢን ፒክስል ይላል ማለት ነው። እዚህ ጋር እንደምታዩት የአስቱ ወይም የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሎጎ ነው ያመጣው ማለት ነው። ሂር ኢዝ አወር ሎጎ ብሎ ከታች ሎጎን አመጣ ማለት ነው። ይህን እንሰራዋለን እኛ ራሳችን። የአስቱን ሎጎ ዳውንሎድ አድርጌዋለሁ። ምንም ለየት ያለ ነገር የለውም። ፓራግራፍ ከላይ ሂር ኢዝ አወር ሎጎ የሚል አለ። ኢሜጅ ሶርስ ብሎ ደግሞ በሶርሱ ቦታ እዛው ፎልደሩ ላይ ከሆነ ቀላል ነው። የሚጠበቅባችሁ የኢሜጁን ስም እና ደግሞ ኤክስቴንሽኑን መጻፍ ማለትም ጄፒጂ ነው፣ ጂፍ ነው ወይስ ፒኤንጂ ነው የሚለውን ማመልከት። ጄፒጂ ከሆነ ጄፒጂ ትሉታላችሁ። በዚህ ኬዝ አሁን የአስቱ ሎጎ ጄፒጂ ነው። ኦልተርኔቲቭ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ያለው ማለት ነው። ቦዲ ላይ ነው ይህን የጻፈው። እስኪ ይህን ጽፈን እንሞክረው ማለት ነው። እዚህ ጋ እንትን አለኝ፣ ኢሜጅ አለኝ እኔ ዩቲዩብ ቱ ላይ ማለት ነው። እዚህ ጋ ኤል የሚላለኝ ኤል ጄፒጂ የሚላለኝ ይሄ የአስቱ ሎጎ ነው። ማየት እንችላለን። ይሄ ነው ማለት ነው ኢሜጁ።
ይችን ኢሜጅ ነው የምናስገባት ማለት ነው። ከኤችቲኤምኤል 17ችን ላይ ኤችቲኤምኤል 17 የሚል ፈጠር ያለው እዚህ ላይ የምናስገባት ይችን ኢሜጅ ነው። ኤል ዶት ጄፒጂ ነው። ስለዚህ እዚህ ጋር እንጻፍ ማለት ነው። ኤ ኤች ሪፍ ትላላችሁ። ስለምንድን ነው እያየን ያለ? ስለ ኢሜጅ ነው መሰለኝ። ኢሜጅ ከሆነ እንደዚህ ነው። ከዛ ሶርስ ትላላችሁ። ከዛ በኋላ እዚህ ጋር ታስቀምጣላችሁ ማለት ነው። በኔ ኬዝ ምንድን ነው ጄፒጂ ኤኤል ነው። ከዛ እንደዚህ ባረገው ያመጣልኛል። ነገር ግን ኦልተርኔቲቭም አልት ብዬ መጨመር እችላለሁ። አልት ላይ ኤኤኤስቲ አልኩት፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ማለት ነው። ከዛ ጨረስኩ። እንደዚህ ማድረግ እችላለሁ። ስለዚህ 17ኛው ነው ሪፍሬሽ በምልበት ጊዜ ኢሜጁ ይመጣል ማለት ነው። ይሄው እንደምታዩት መጣ። ከፈለጋችሁ ደግሞ ሌሎች አትሪቢዩቶች አሉ ማለት ነው፣ መጨመር ትችላላችሁ ማለት ነው። ለምሳሌ ልክ እንደ ዊድዝ እና ሀይት ማለት ነው። ዊድዝ በፒክስል እንደዚህ ብላችሁ 300፣ ሀይቱንም በተመሳይ 300 እናድርገው። 300 በ300 እንዲሁም ፈለግኩ እንደዚህ አድርጌ መጨመር እችላለሁ ማለት ነው። ሪፍሬሽን በለው። አሁንም ሳይዙ ይጨምራል ብዬ ነው የማስብ። ትንሽ ጨመረ። ሌላ ደግሞ ይሄን ካየን ይሄን አየን፣ ወደ ታች እንሄድ ማለት ነው። ሊንኪንግ አሁን ደግሞ ስለ ሃይፐር ሊንኮች ልንጀምር ነው ማለት ነው። ሊንኪንግ ኦን ዘ ዌብ ይላል። እዚህ ጋር ዶክመንቱ አለ። ሂር ኢዝ የሊንክ ይላል ዶክመንቱ የሚል ዶክመንቱ የሚለው ቪዚብል የሚሆን ነው ለሰውየው። ሊንኬብል አድርጎታል። በምትነኩት ጊዜ ምን አድርጎ ወደ ዶክመንቱ ይሄዳል? እዚህ ዶክመንቱ ወደ ዶክመንቱ እንዲሄድ ያደርጓል። ይሄ ሃይፐር ሊንክ ወይም ሊንክ ይባላል ማለት ነው። ሊንክ አክትሳስ ፖይንተር ቱ ሰም ፓርቲኩላር ፕሌስ ኢን ሰም ዌብ ሪሶርስ እያለን ያለ ሃይፐር ቴክስት ሊንክስ። ሃይፐር ቴክስት ኢዝ ኤሰንስ ኦፍ ዘ ዌብ ማለት ነው። ኤ ሊንክ ኢዝ ስፔሲፋይድ ዊዝ ዘ ኤች ሪፍ ወይም ኤች ሪፈረንስ ሃይፐር ቴክስት ሪፈረንስ ማለት ነው። አትሪቢዩት ኦፍ ኤ አንከር ታግ ትባላለች እቺ ኤ። ዘ ኮንተንት ኦፍ ኤ ኢዝ ዘ ቪዥዋል ሊንክ ኢን ዘ ዶክመንት። ኤ ኤች ሪፍ ታርጌት ዶት ኤች ቲ ኤም ኤል ካለው ወደ ታርጌት ዶት ኤች ቲ ኤም ኤል ይሄዳል። ምኑ በሚነካበት ጊዜ? ዚስ ኢዝ ሊንክ የሚለው በሚነካበት ጊዜ። ይሄኛው ለሰውየው ቪዚብል የሚሆነው ነው። ይሄኛው ደግሞ ዩአርኤሉ ነው። ይሄኛው ደግሞ ታጉ እንትን ታጉ ነው፣ አንከር ታጉ ነው። ኤች ሪፍ የሚለው ደግሞ አትሪቢዩት ነው። ብዙ ጊዜ እቺ እኔንም መምህሬንም ስነጋገርባት ነበር እና ብዙ ሰው ታሳስታለች። ሀርፍ ብላችሁ የምታነቡት ከሆነ ስጽፉ ኤች ኢ አር ኤፍ ብላችሁ ልጽፉ ትችላላችሁ፣ ብዙ ጊዜ ስለምሳሳት ነው። ነገር ግን ኤች ሪፈረንስ ብላችሁ ከያዛችሁት ስጽፉ ኤች ብላችሁ ከዛ ሪፈረንስ ስለሆነ ኤች ሪፈረንስ እንደዛ አድርጋችሁ ከያዛችሁት አትሳሳቱም። አር እና ኢን ቦታውን አታቀያየሩትም። ቦታውን ካቀያየራችሁት ትሳሳታላችሁ። ዘ ኤች ሪፍ አትሪቢዩት ሴት ቱ ዘ ዩአርኤል ኦፍ ዘ ታርጌት ሪሶርስ ኤች ሪፍ ከዛ ዩአርኤል ማለት ነው። ዩአርኤሉን እንትን ለማለት ነው፣ ስፔሲፋይ ለማድረግ ነው የምንጠቀምበት። ታርጌት እንዲሁም ደግሞ ታርጌት የሚባል አትሪቢዩት አለው አንከር። ይሄ ታርጌት የሚባል አትሪቢዩቱ ጠቀሜታው ምንድን ነው? ሰልፍ ወይም ብላንክ። አሁን ሰልፍ የሚለው እዚሁ ኤች ቲ ኤም ኤል ላይ ያኛውን ኤች ሪፉ ላይ የገባውን እንዲከፍትላችሁ ከፈለጋችሁ ሰልፍ የሚለውን ትጠቀማላችሁ። በዲፎልትም ሰልፍ ነው መጠቀም አይጠበቅባችሁም። ብላንክ የሚለውን ከተጠቀማችሁ ደግሞ በአዲስ በኒው ታብ ይከፍትላችኋል ማለት ነው። ለምሳሌ የዩቲዩብ ቪዲዮ እያያችሁ ከፈለጋችሁ እዛው ላይ መክፈት ከፈለጋችሁ ዝም ብላችሁ መጫ ነው። በአዲስ ታብ መክፈት ከፈለጋችሁ ደግሞ ራይት ክሊክ ታደረግ እና ኦፕን ኒው ታብ ትሉታላችኋ። ልክ እንደዛ ይሄኛው ግን ክሊክ በምታደርጉ ደግሞ አንዳንዶቹ ዝም ብላችሁ ክሊክ በምታደርጉበት ጊዜ እዛው ላይ ይከፍቱላችኋል። አንዳንዶቹ ደግሞ ወደ አዲስ ፔጅ ይሰዷችኋል ማለት ነው። ወደ አዲስ ፔጅ የሚሰዷችሁ ከሆነ በብላንክ ነው የተሰራ ሊንኩ ማለት ነው። እዛው ላይ የሚከፍትላችሁ ከሆነ ደግሞ በሰልፍ ነው የተሰራ ማለት ነው። ሎድስ ኢን ፓርቲኩላር ፍሬም ኦር ዊንዶ ማለት ነው። ስለ ፍሬም አላየንም እንጂ ሌሎች አሉ። ቶፕ እና አፓረንት የሚባል አለ። ተጨማሪ ፍሬም ላይ ስናይ እናየዋለን። ይሄን ሁለቱን ሰልፍ እና ብላንክን ግን በዚሁ እናየዋለን ማለት ነው። በኖርማል ኤች ቲ ኤም ኤል ያለ ፍሬም፣ ብላንክ የሚለው ኦፕን ዘ ሊንክ ዶክመንት ኢን ኒው ዊንዶ ኦር ታብ ማለት ነው። ሰልፍ የሚለው ኦፕን ዘ ሊንክ ዶክመንት ኢን ዘ ሴም ዊንዶ ታብ አስ ኢት ወዝ ክሊክድ። ዚስ ኢዝ ዲፎልት ማለት ነው። ይሄኛው ዲፎልት ነው እያለና ያለ። እዚህ ጋር ኤግዛምፕል አለ። እዚህ ኤግዛምፕል አለ። ፓራግራፏን ብቻ እንያትችን ቢሎ ኢዝ ሊንክ ቱ አወር ሎጎ ዩ ካን ክሊክ ኦን ኢት ኤንድ ሲ ማለት ነው። ይሄ አስቶ ሎጎ የሚለው ሎጎ ዶት ኤች ቲ ኤም ኤል ወደሚለው በሚሄድበት ጊዜ የአስቶ ሎጎን ይከፍትለታል ማለት ነው። ሂር ኢዝ አወር ሎጎ ምናምን ብሎ እስኪ አሁን እዚህ ጋር እንሞክረኛ ማለት ነው። አዲስ ኤች ቲ ኤም ኤል ፈጥረን አዲስ ኤች ቲ ኤም ኤል ንፍጠርና
18ኛ ኤች ቲ ኤም ኤል ፈጠርኩ። እዚህ ጋር አንድ ሁለት ሶስት አራት ኤች ቪ አሪፍ ነምር የተባባል ነው። ከዛ ወደ ማን እንዲሄድልኝ የፈለግኩ ስልኳች ወደ አንድ ዶት ኤች ቲ ኤም ኤል እንዲሄድልኝ የፈለግኩ እሱ ወደ አስትሎጎ ነው እንዲሄድ የፈለገ እኔ ወደ አንድ ዶት ኤች ቲ ኤም ኤል ነው። ከዛ እዚህ ጋር ዋል በለው ማለት ነው። ለሰው የሚታየው ነው እዚህ ጋር። ስለዚህ ወደዛ ይሄዳል ማለት ነው። 18ኛውን እንክፈትና ሪፍሬሽ ብዬ 18ኛውን አሁን ዋን በምነካበት ጊዜ ወደ ዋን ይሄዳል ማለት ነው። ይኸውላችሁ ወደ ዋን ሄደ። ዋን ከዚህ በፊት ሰርተናል መሰለኝ፣ ይሄ ነው ወደ ዋን ዶት ኤች ቲ ኤም ኤል ሄደ። አሁን ግን እዚሁ ላይ ሳይሆን የምፈልግ በአዲስ ታብ፣ እዚህ ጋር አዲስ ታብ ፈጥሮ እንዲሰራልኝ ነው የምፈልግ። እንደዛ እንዲያደርግልኝ ከፈለኩ ምን አደርጋለሁ? ኤች ሪፉ ላይ ታርጌት የሚባለውን አትሪቢዩት እጠቀማለሁ ማለት ነው። እዚህ ጋር ታርጌት ብዬ ምን ላለው የትኛውን እመርጣለሁ? ብላንክ የሚለውን እመርጣለሁ። በአዲስ ይከፍትልኛል ማለት ነው። በአዲስ እንዲከፍትልኝ ብላንክ የሚለውን እጠቀማለሁ። ስለዚህ አሁን ሪፍሬሽ ልበለው እና ዋን በምነካበት ጊዜ እዚህ ላይ ሳይሆን የሚከፍተው በሌላ ፔጅ ነው የሚከፍተው። እዚሁ ጋር አለ ዋን አለ፣ ነገር ግን በሌላ ፔጅ ዋንን ከፈተው ማለት ነው። እዚህ ጋር እንደምታዩት ዋን ዶት ኤች ቲ ኤም ኤል ነው የሚል አሁን የተከፈተው ዋን ዶት ኤች ቲ ኤም ኤል ነው የሚል ላይታያችሁ ስለሚችል ነው። እዚህ ጋር ጥቅቀጥ ትንሽ ስለሆነ ማለት ነው። ለዛ ነው ኮፒ ያደረኩት። ይሄን ሰልፍ ብለው ግን ይሄንን ወደ ሰልፍ ብቀይረው አንደርስኮር ብዬ ሰልፍ ብለው ኖርማል ነው የቅድሞ ነው ማለት ነው። አንድ አይነት ነው። ስለዚህ ጋር እችን ናጥፋትና ሪፍሬሽ እናደርገው እና ዋንን በምነካበት ጊዜ እዚህ ላይ ነው የሚከፍተው። ሰልፍ እና ኖርማሉ ዲፎልቱ አንድ ስለሆነ ማለት ነው። ሌላ ደግሞ ይሄን ካየን ሃይፐርቴክስት ኢፍ ታርጌት ኢዝ ኢን አናዘር ዶክመንት ኢን ዘ ሴም ዳይሬክትሪ ዶክመንትስ ፋይል ኔም። ይሄ ደግሞ ምንድን ነው የሚያገለግል እንትን አሁን እዚሁ ዳይሬክትሪ ላይ ከሆነ አንድ ዶት ኤች ቲ ኤም ኤል አሁን እዚህ ጋር ቱ ላይ አለ። ቱ ዳይሬክትሪ ውስጥ ማን የሚል አለ? እዚህ ጋር እንደምታየት ዋን ዶት ኤች ቲ ኤም ኤል አለ። ነገር ግን ሌላ ዳይሬክትሪ ላይ ያለ መክፈት ከፈለግኩ ማለት ነው። ለምሳሌ እዚህ ጋር ወደ ኋላ ተመልሼ እዚህ ጋር ቱ ዳይሬክትሪ አለ፣ እዚህ ጋር ዋን ዳይሬክትሪ አለ። ከዋን ዳይሬክትሪ ውስጥ የሆነ ፋይል መክፈት ከፈለግኩ ደግሞ ፓዙ እንዴት አድርጌ ያስቀምጣለሁ መሰላችሁ? ወደ ኋላ ለመመለስ ሁለት ነጥብ አደርጋለሁ፣ ወደ ኋላ ይመለሳል ማለት ነው። ከዛ ወደ ኋላ ተመለሰ ማለት አሁን ዩቲዩብ ላይ ነው ያለ ማለት ነው። ዩቲዩብ ላይ ካለ በኋላ ከዩቲዩብ ውስጥ ሁለት ዳይሬክቶሪዎች አሉት ማለት ነው። እዚህ ውስጥ ዩቲዩብ ውስጥ አንድ እና ሁለት የሚባል ዳይሬክቶሪዎች አሉ። እኔ አሁን ዋን ዳይሬክቶሪ ቱ ዳይሬክቶሪ አሁን ያለውበት ነው። ወደ ዋን ዳይሬክቶሪ ገብቼ 14ኛውን ነው መክፈት የፈለግኩ። 14ኛውን ኤችቲኤምኤል ከዚህ በፊት ሰርተ ነው ሊሆን ይችላል። እሱን እንዲከፍትልኝ ፈለግኩ ማለት ነው። እንደዚህ አድርጌ አመለክታለሁ ማለት ነው። ስለዚህ አሁን ፓዙ ተቀይሯል። ዝም ብዬ ኤችቲኤምኤሉን ብቻ የለም ጽፍ ሌላም ነገር ጨምር ያለው ማለት ነው። ስለዚህ ወደ ኋላ እንመለስና ሪፍሬሽን በለው 18ኛውን ዋን በምነካበት ጊዜ ከው እዚህ ጋር እንደምታዩት ዩቲዩብ ውስጥ አንደኛው ዳይሬክትሪ ከዛ 14ኛው ኤችቲኤምኤልን ይከፍትልኛል ማለት ነው። ዩቲዩብ ውስጥ ዳይሬክትሪ አንድ ከሚባል 14 ዶት ኤችቲኤምኤልን ከፈተልኝ። ይሄው ኢንተርኔት ፕሮግራሚንግ ቻፕተር ቱ ኤክሰርሳይዝ ብሎ እንደዚህ አመጣው ማለት ነው። እንደዚህ አድርጋችሁ በሁለት መልኩ እንትን ማለት ትችላለች። ታርጌት ዶክመንት ኢዝ ሎድድ ኤንድ ዲስፕሌይድ ሪፕሌሲንግ ዘ ሶርስ ዶክመንት ማለት ነው። ሪላቲቭ አድሬሲንግ ኦፍ ታርጌት ኢዚየር ቱ ሜንቴን ኤንድ ሞር ፖርቴብል ዛን አብሶሉት አድሬሲንግ ነው እያለን ያለ። ታርጌት ዊዝን ዶክመንትስ እዚህ ጋር ደግሞ አሁን ያየነው ነው። ይሄ ደግሞ ይሄን አላየነውም ገና እንየው። ኢፍ ዘ ታርጌት ኢዝ ኖት አት ዘ ቢግኒንግ ኦፍ ዘ ዶክመንት ዘ ታርጌት ስፖት መስ ቢ ማርክድ። ታርጌት ሌቭልስ ካን ቢ ዲፋይንድ ኢን መኒ ዲፈረንት ታስክስ ዊዝ ዘ አይዲ አትሪቢዩት። አይዲ የሚባለውን አትሪቢዩት ተጠቅማችሁ ወደ ዘ አይዲ እንዲሄድላችሁ ማድረግ ትችላላችሁ። ኤች ሪፈረንሱ ማለት ነው። የግድ ኤችቲኤምኤል ሊንክ ወይም ደግሞ ሌላ ፋይል ብቻ መሆን አይጠበቅበትም ማለት ነው። አሁን ኤች ሪፍ በዋናነት ምንድን ነው? አብዛኛው ጊዜ ልንጠቀሙ የምንችል ኤችቲኤምኤል ነው። ነገር ግን ኤችቲኤምኤል ብቻ ሳይሆን ኢሜጅ ለራሱ በኤች ሪፍ ውስጥ ማስገባት ትችላላችሁ። ለምሳሌ ቅድም የጄፒጂዋን ኤል ዶት ጄፒጂ የምትለዋን በዚህ ቦታ በዋን ቦታ ባስቀምጠው እዚህ ጋር አሁን አስቱ ሎጎን እዚህ ጋር ወደ አስቱ ሎጎ ልቀይረው። አስቱ ሎጎ ኢሜጁን ይከፍትልኛል ማለት ነው። ሎጎ አልኩት ዲስፕሌይ የሚሆነውን የግድ እንትን መሆን አይጠበቅም። ቪዲዮ ማድረግ ትችላላችሁ እዚህ ጋር ኢሜጅን ማድረግ ትችላላችሁ እንጂ የግድ ኤችቲኤምኤል ብቻ ያለበትን ሎኬሽኑን ብቻ እናንተ ማመልከት ነው የሚጠበቅባችሁ ማለት ነው።
18ኛውን አሁን አስትሮጎን በምነካበት ጊዜ ፎቶን ይከፍትልኛል ማለት ነው። ይሄ ኤችቲኤምኤል አይደለም ፎቶ ነው። እና እዚህ ጋር ምንድን ነው እያለን ያለ መሰላችሁ? አይዲውን ለሄዲንጉ ሰጠ ነው ባስኬት ስለሚባለው ማለት ነው። ስለዚህ አይዲውን ከሰጠ ነው ኤችሪፍ ብለን ባስኬት ብለን እንደዚህ ካልነው ወዴት ይሄድልናል? ወደዚህ ይሄድልናል ማለት ነው። ደግሞ ሌላ ኤችቲኤምኤል ላይ አይዲው ባስኬት የሚባል ካለ ወደዛ እንዲሄድልን ከፈለግን መጀመሪያ ኤችቲኤምኤሉን ሌላ ቦታ ያለበትን ከዛ ደግሞ አይዲውን እናመለክታለን። ያኔ ወደዛ ይሄድልናል ማለት ነው። ይሄንን ለማየት ምን እናደርጋለን መሰላችሁ? እዚህ ጋር አዲስ ኤችቲኤምኤል እንፍጠርና 19 እንፍጠርና 19 ዶት ኤችቲኤምኤል እንፍጠር። ከዛ እዚህ ጋር ምን አደርጋለሁ መሰላችሁ? ኤ ኤችሪፍ ብዬ ከዛ በኋላ እዚህ ውስጥ ማድረግ ምንድን ነው አስቀድሜ ሊኖረኝ ይገባል። ለምሳሌ ዋንን ልክፈተው፣ ዋንን ልክፈተው እና እዚህ ውስጥ ዋንን ልክፈተው እና አሁን እዚህ ጋር ከቱ ዳይሬክተሪ ውስጥ ያለ ዋን ነው ይሄ። ከዚህ ውስጥ ምንም ይላል የመሰላችሁ? እዚህ ጋር ዋን ውስጥ ምንም ይላለኝ? አይዲው ሰምቲንግ ይሆናለኝ። ኤች ሄዲንግ ስሪ ላይ ሴንሰስ 210 ኢንጂን ስታርቲንግ ኢንስትራክት የሚለው ላይ ማለት ነው። ዋንን ለማየት ግራ እንዳያጋባን ወደ ዋን እንሂድ መጀመሪያ። እዚህ ጋር ዋን ዶት ኤችቲኤምኤል ንድ ይሄ ነው። እነዚህ ጋር ሴንሰስ 20 ኢንጂን ስታርቲንግ ኢንስትራክት የሚለው ላይ አይዲ አለኝ። ምን የሚል አይዲ አለኝ? የአይዲው ስም ሰምቲንግ የሆነ አለኝ ማለት ነው። ስለዚህ ወደዛ እንትን ወደዛ እንዲሄድልኝ ከፈለግኩ ምን አደርጋለሁ መሰላችሁ? 19ኛው ላይ ሁኜ መጀመሪያ ኤችቲኤምኤሉን እጽፋለሁ ማለት ነው። አንድ ዶት ኤችቲኤምኤል ብዬ ከዛ በኋላ አይዲውን ደግሞ ለማግኘት ሃሽታግልና ከዛ የአይዲውን ስም እጽፋለሁ ሰምቲንግ። ወደዛ የሚሄድልኝ መቼ ነው? ምንን ስነካ ነው መሰላችሁ? እዚህ ጋር ሰምቲንግ የሚለውን በምነካበት ጊዜ 19 ዶት ኤችቲኤምኤል ላይ ወደ ዋን ዶት ኤችቲኤምኤል ወደ ሰምቲንግ ስፔሲፊክሊ ወደ ሰምቲንግ ይሄድልኛል ማለት ነው። ስለዚህ እሱን ለማየት አሁን 19ኛው ላይ እንግባና 19ኛው ነው ይሁኝ። ከአንድ ወደ አንድ ብቻ ሳይሆን ሄድኩ እንደቀደሙ ወደ አንድ ሆኖ ደግሞ አይዲው ሰምቲንግ ማለትም ወደዚህ ነው ሄድኩ። ሴንሰስ 2010 ኢንጂን ስታርቲንግ ስትራክት ወደዛ ነው ሄደ። አይዲው የዚህ ሄዲንግ ላይ ስለተቀመጠ ማን ተብሎ ሰምቲንግ ተብሎ። እንዲሁ ደግሞ እዚሁ ፔጅ ላይ ለምሳሌ ዋንን ኮፒ እናደርገው ኮንትሮል ፕላስ ኤ ኮንትሮል ፕላስ ሲ እና አዲስ ኤችቲኤምኤል ልፍጠርና እዚህ አንድ ላይ ኒው ኤችቲኤምኤል ፋይል ብዬ 20 የሚል ልፍጠርና ኮፒ ላድርገው ሁሉንም ኮንትሮል ፕላስ ኤ ኮንትሮል ፕላስ ኤ ኮንትሮል ፕላስ ቪ። አሁን ይሄን ሀያን ንክፈተው መጀመሪያ ግር እንዳይለም ማለት ነው። ወደ ኋላ ልመለስ እና ሀያን ንክፈተው። እዚህ ጋ ሁለት ውስጥ ሀያ አንድ ውስጥ ነው ያለ ዳይሬክተሪው ሁለት ውስጥ ነው እንዲሆን የምፈልግ። ስለዚህ ወደ ሁለት ዳይሬክተሪ ልግባ መጀመሪያ፣ ከዛ ሀያ የሚል ልፍጠር ቱ ዳይሬክተሪ ከዛ እሺ፣ በዚህኛው ሳይድ እንሂድ መሰለኝ። እዚህ ጋር ራይት ክሊክ አድርጌ ኒው ኤችቲኤምኤል ፋይል ብዬ አንድ ዳይሬክተሪ ስለፈጠረልኝ እኔ አሁን ሁለተኛው ዳይሬክተሪ ውስጥ ስለገባን ሁለተኛው ዳይሬክተሪ ላይ እንዲሆንልኝ የምፈልግ ማለት ነው። ለዛ ነው ከዛ ኮንትሮል ፕላስ ኤ ብዬ ኮንትሮል ፕላስ ያልኩት። ማለትም አንድ ላይ ያለውን ፋይል በሙሉ ኮፒ አድርጌ ያለው። ስለዚህ ሪፍሬሽ ልበልና አሁን 20 ሚል ይኖራል። 20 የሚለውን ከፈትኩት። ይሄው እንደምታዩት 20 የሚለው ይሄ ነው። ስለ ሊስት ስናይ ባለፈው ያየነው ነው። አሁን ምን አደርጋለሁ መሰላችሁ? 20 ዶት ኤችቲኤምኤል ላይ እዚህ ጋር አሁንም በድጋሚ ወደዚህ ወደ አይዲ ሰምቲንግ ነው የሚሄድ ወደዚህ ማለት ነው። ሰምቲንግ ሴንሰንስ 2210 ኢንጂን ስታርቲንግ ኢንስትራክት ወደሚለው ነው መሄድ የምፈልግ። ወደዛ ለመሄድ ምን አደርጋለሁ መሰላችሁ? እዚህ ጋር ከላይ ከቦዲ ከመጀመሪያው ላይ ምን አረኩ መሰላችሁ? ኤችሪፍ ብዬ ልፈጥር ነው። ኤ አንከር ኤች ሪፈረንስ ብዬ ከዛ ወደ ማን ሄድልኝ ልሎ ነው። የግድ ኢሜጅ ወይም ደግሞ ኤችቲኤምኤል ብቻ መሆን ሳይሆን የሚጠበቅበት አይዲ መግባት ስለሚችል ወደ ሰምቲንግ ሄድልኝ። ነገር ግን እዚሁ ፔጅ ላይ ነው የምትሄድልኝ። እዚሁ ሰምቲንግ ኦን ዚስ ፔጅ ሰምቲንግ ኦን ዚስ ፔጅ። ቅድም በአዲስ ፔጅ ነበር ኦን ዚስ ፔጅ። አሁን ደግሞ እዚሁ ፔጅ ላይ እንዲከፍትልኝ ስለሆነ ሳምቲንግ የሚለውን ብቻ ነው ያስቀምጥኩ። ኤችቲኤምኤል ማስቀመጥ አይጠበቅብልኝ፣ ምክንያቱም ኢትሰልፍ ስለሆነ ራሱ ሀያ ዶት ኤችቲኤምኤል የሚለው ስለሆነ ማለት ነው። ወደዚ ሄደልኛል ሳምቲንግ ኦንዚስ ፔጅ የሚለውን ሊንክ በምነካበት ጊዜ ማለት ነው። እዚህ ጋር አሁን ሳምቲንግ ኦንዚስ ፔጅ የሚላለ ይሄ ሊንክ በምነካበት ጊዜ ወደ ታች ይወርዳል። አያችሁት? እዚሁ ሀያ ዶት ኤችቲኤምኤል ሃሽታግ ሳምቲንግ ወደዛ ሄደልኝ ማለት ነው። እዚህ ጋር በኖት ባር በትልቁ አድርጌ ያሳየች ኮንትሮል ፕላስ ኮንትሮል ፕላስ ወደዚህ ሄደልኝ ማለትም ወደዚኛው አይዲ ሄደልኝ እንደዚህ ሆነ ማለት ነው።
በሚቀጥለው ይሄኛውን ኤግዛምፕል እናያለን ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደውሉ ምልክት ተጫኑ። ጥያቄ፣ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስከነገናኝ ድረስ ሰላሙን